ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም መስመምቴን በለ እንዴነሽ አንቺ ሀገር እንዴነሽ በጣም ጎዞች ናቸው ፌል አላረጉም ማለት ወይ ዘፈን ምርጫ ጉዳይ ሊሆን ይችላል ወራ አንዳንድ ነገሮች ናቸው እንጂ በጣም ጥሩ ጥሩ ዘፈኖች ናቸው እና እንደዚህ አይነት ሰዎች ደግሞ አንዳንዴ ተደብቆ ይቀራሉ ቫሪያቲ ጥሩ ነው ሌሎችም ሰዎች ቢሳተፉ ጥሩ ነው ሌላ ጊዜ እንግዲህ እንደዚህ አይነት አጋጣሚ ሲያገኙ ማለት ነው በተረፈ የአብይ በጣም አሪፍ ጊዜ ያገኛችሁ ቆንጆ ነው በጣም ባካል ሳይፈተን ባካል ሳይነካ አንዳንዶቹ አሉ ፕራክቲስ እንደሚያስፈልጋቸው ያውቃሉ አንዳንዶቹ ደግሞ ያላቸውን ነገር አጠናክሮ መቀጠል ነው ስለዚህ ይህ በጣም ጥሩ ማበረታቸው ፕሮግራም ነው ለነሱ ከምንም ነገር በላይ ከሽልማቱም ከምንም በላይ እነሱ ከዚህ በኋላ በደንብ እንዲሰሩ ማድረጉ ነው ዋናው ትርፍ ኤዲት የሚደረግ ቢሆን ረፍት አድርጎ ምን ብሎ ኤዲት ተደርጎ ይወጣል ይህ ግን ላይቭ ነው እዚህ በፊት ቀጥታ መጥቶ መስሎን እና ከባድ ነው በጣም ስለዚህ እነዚህ ልጆች አሁን በዚህ ቀን ምንም አይነት ውጤት ቢያመጡ በጣም ጎበዞች ናቸው ማለት ነው ምክንያቱም ጥሩ ነው የዘፈኑት ኦፍኮርስ አስተያየቶቹም ቢሆን ያን ያክል ስላበላችሁ ሳይሆን አስተያየት ስለሚሰጥ አንዱ ከአንዱ ስለሚሻል ነው እንጂ ከባድ ነው መድረክ ላይቭ ነው በጣም የድሮ ዘፈን ነው የሚመርጡት እና ይህ ምርጫ ላይ ዝግጅቱም ጥሩ እንዲሆን ቫራይቲ እንዲኖረው የዚህ ጄኔሬሽን ሰው እንጂ እንዲያደርገው የሚያውቀውንም ዘፈን ከወጣቶቹም ልጆች ዘፈን ቢቀላቀል የአሁኑ ጊዜ ዘፈኖች እንደ ድሮ በጣም ተቀላልጠው ብዙ አቅም የማይፈልጉ ቢሆኑ ግን ብልጠት ይፈልጋሉ። ስለዚህ በእነሱም ቢፈተን ስለዚህ ለዚህ ጄኔሬሽን እንዲሆን አድርገው ቢዘፍኑ በጣም የሽማግሌ ሽማግሌ ዘፈን ነው የሚመርጡት አብዛኞቹ በጣም የድሮ የትርሱ የትርሱ ዘፈኖች ነው የሚመርጡት ያቆመ ወይ የሞተ ባለቤቱ እንደዚያ ይመርጡት እና የህያዋንም ዘፈን ቢመርጡ ኤልያስ መልካ የምስጋና የምስክር ወረቀት ይቀበላል እንዲሁም በጣም አመስግኖልን ዳኞቻችንን ኤልያስ መልካ ለሙዚቃ ጥበብና ሙዚቀኞች የላቀ አስተዋጽኦ ምስጋና እናውቀና ከፋና ቴሌቪዥን ሽልማት ተቀበለ ከዋና ስራ አስፈጻሚያችን ይቀበላል ኤልያስ በጣም እናመሰግናለን በጣም እናመሰግናለን ሰናበት መሰናበት በራስ የለም መስመምቴን በለ ወደ መርጠ